ሰላም ጠና ይስጥልኝ የወሬት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው ከአድማጮቻችን የተላኩልንን ጥያቄዎች መልስ ይሆናል። ይህም ብዙ ጊዜ የሚጠየቅ ጥያቄ ነው፣ ግን ያው ጊዜ ስላላገኘው በአንድ ላይ መረጃ ሰብስቤ ለማቅረብ ያው ጊዜ ስለሚያስፈልግ እነሆ ዛሬ እነዚያን እናንተ ጥያቄ ለመመለስ አሁን ከዚህ ይገኛሉ ማለት ነው። የጥያቄው ርዕሶች ኩሽ ምንድን ነው? በኦሪት ሕግና ስርዓት መሰረት ኩሽ በእውነት ኢትዮጵያ ነው ወይስ አይደለም? እና ይሄ ኩሽ ራሱ ምንድን ነው ራሱ የሚለውም ጥያቄ አብሮ የመጣ ነው። እነዚህን ደግሞ ከጥያቄዎች ለመመለስ ወደ መጀመሪያው ደን ከመጀመሪያው ነገሮች ሁሉ እንዴት እንደጀመሩ እና ለምን እንደዚህ ሆነ የሚለውን ካልመረመርን ማወቅ ስለማንችል እኔ ከመጀመሪያው ጀምሬ ነገሮች ሁሉ ሁላችንም እንድንማር በዚህ በአይሁድ ኦሪት በሙሴ ኦሪት እይታ ኦሪት ስለ ኩሽ ወይም ስለ ኩሽ ኢትዮጵያውያን ብለው ስለተረጎሙት ምን መረጃ አለ የሚለውን አብረን ያለ ማለት ነው። እንግዲህ ታሪክ ወይም መረጃ ሲሰበሰብ እንግዲህ እያንዳንዱ ሰው መረጃ ያቀርባል፣ አንዱ የመሰለውን አንዱ ደግሞ ሌላው እንደዚያው። ስለዚህ አድማጮች ደግሞ ይህን ነገር ደግሞ በአንድ ላይ ያዩትና የታሪኮችን ነገሮች መማር ይችላል ማለት ነው። ምክንያቱም አንድ ታሪክ ብቻ ከሆነ ሁል ቀን ያው ነው፣ ተመሳሳይ ነገር ነው ማለት ነው። ግን ተቃራኒ ነገር ሲመጣ የዚህን ተቃራኒ ብሎ ግዴታ ማወቅ ያለብን ነገር አለ ማለት ነው። እንግዲህ ባለፈው ትምህርታችን እንግዲህ በአይሁድ ሕዝብ ታሪክ እና የዓለም ሕዝቦች ታሪክ ይለያያል። የሚለያይበትም የአይሁድ ታሪክ የተጻፈው በፈጣሪ ነው፣ የሌሎቹ የዓለም ሕዝቦች ታሪክ የተጻፈው ደግሞ በሰዎች ነው። ስለዚህ የሰዎች ታሪክና የፈጣሪ ታሪክ ይለያያል። እንግዲህ በዚህ ምክንያት ነገሮቹን በማነጻጸር እናያለን። እንግዲህ እኔ ዛሬ የማቀርበው ታሪክ በፈጣሪ ዘንድ ያለውን እይታ ነው እንጂ ሰዎች የሰዎችን እይታ አይደለም። ስለዚህ በፈጣሪ ዘንድ እነዚህ የጠየቁት ጥያቄዎች ሁሉ ምን ማለት ናቸው የሚለውን ወደኋላ ታሪክ ጀምረን እናያለን ማለት ነው። ከዚያም ደግሞ ሌላ ምንማረዋል፣ ሌላ ለምን የሰው ልጅ መልክ ጥቁር ሆነ? ለምን ኩሽ የሚለው ቃል ለምን ጥቁር ሆነ? ለምን ሌሎች ነጭ ሆኑ? ሌሎችስ በምክንያት ነው? ከምን መጣ? መነሻውስ ምንድን ነው? የሚሉት እነዚህ ሁሉ አብረን እናያለን። ያው ትንሽ ያው የተወሰኑ ክፍሎች እንደሚለው ትገምታለሁ። እስከ መጨረሻው ድረስ አብራችሁ እንድትከታተሉኝ ይጋብዛለሁ። ምክንያቱም ነገሩን ከመጀመሪያው ጀምረን ካላወቅ ነው ካልተማር ነው በመሀል ላይ ብንገባ ማወቅ አንችልም ማለት ነው። ስለዚህ ይህን ትምህርት የምትከታተሉ ሰዎች ከመጀመሪያው ጀምራችሁ ብትከታተሉት እጅግ በጣም ይመረጣል። አሁን ወደ መጀመሪያው ርዕስ እንግባና እንቀጥላለን ማለት ነው። እንግዲህ ኩሽ ማለት በእውነት ኢትዮጵያ ማለት ነውን የሚል ርዕስ ነው የሰጠ ነው። ስለዚህ ኩሽና ኢትዮጵያ እያልን እንማራለን ማለት ነው። እንግዲህ ኩሽና ኢትዮጵያ፣ ከሁሉም በፊት ሁሉም ሰው በደንብ አድርጎ እንዲረዳውና እንዲገነዘበው የሚፈልገው ነገር ቢኖር ይህንን ነው ይልና እዚያ ሌላ ቀን አሳያቸዋል። ይህን ቦታ ምድራሽ ራባ ሚክያስ 91 ላይ የተጻፈዋል ማለት ነው። አንደኛ ከኖህ የጥፋት ውሃ በፊት የነበረው ዓለም አንድ አህጉር ብቻ ነበር ይለናል ዘፍጥረት 1 ምዕራፍ 6 ላይ። በጥፋት ውሃ ምክንያት ግን አንድ የነበረው አህጉር ወደ 7 አህጉር ሊለወጥ ችሏል ይላል የኦሪት የቀባለ መጽሐፍት። ሁለተኛ ይህ የአይሁዳውያን ብቻ የሆነው 24ቱ የታናህ መጽሐፍት ወይም ቃላቶች ደግሞ በሙሉ የራሱ የዓለም ፈጣሪ ቃላቶች ብቻ ናቸው።
እንግዲህ ከዚህ ላይ እንደምናውቀው እነዚህ ብሉይ ኪዳን የሚባሉት በዕብራይስጥ የተጻፉት ማለት ነው እነዚህ ያለ ፈጣሪ ቃል ናቸው ማለት ነው። በግድ ብሉይ ኪዳን ወደ አማርኛ ወይም ወደ ግዕዝ ብንተረጉመው አንድ አይደሉም፣ አንድም አይመጡም፣ ቅዱስም አይደሉም ማለት ነው። ስለዚህ ወደ ሱሉ ገና እናያቸዋለን በቅደም ተከተል። ሶስተኛ እነዚህን የአይሁዳውያንን ብቻ የሆኑትን 24ቱን የታናህ መጽሐፍት የጻፉት የቶራ የኦሪት መጽሐፍት አዋቂዎች ራባኒም ወይም ፈሪሳውያን ናቸው ማለት ነው። እንደዚህ ናቸው በተለያየ ዘመት የጻፉትም እና በተለያየ ጊዜያት ሁሉ የተዘጋጁ ናቸው ማለት ነው። እንግዲህ ከዚህ ላይ በደንብ ማወቅ ያለብን ነገር እነዚህን ብሉይ ኪዳን የሚባሉትን መጽሐፍት በሙሉ የቶራ ሊቃውንቶች የጻፏቸው ናቸው። እንግዲህ በአማርኛው 39 ክፍል አድርጎታል። ምክንያቱም አንደኛ ሰማይ ሁለተኛ ሰማይ ወይም አንደኛ ነገስት ሁለተኛ ነገስት እያሉ ሰብ ከፍለውታል። ያም የከፈሉበትን ምክንያት ለምን እንደሆነ ባለፈው ትምህርታችን ተምረናል፣ ቶራን ማን ጻፈው በሚል ርዕስ። ስለዚህ በአይሁድ ግን መጽሐፈ ሳሙኤል ከመጀመሪያው ጀምሮ አንድ መጽሐፍ ነው፣ ሁለት ለሁለት የተከፈለ አይደለም። በሌሎችም የዘሌዋውያን ማን ነው ነገስት እና ሁለተኛ ነገስት መጽሐፈ መጽሐፈ ነገስታት እንደዚሁም አንድና ክፍተት አለው የሚባለው ማለት ነው። ስሙ ድብሪ ሀያሚም የሚባለው ማለት ዜና መዋዕል የሚባለው ማለት ነው። እሱም ክፍል አንድና ክፍለት ብሎ የጻፉት ባለፉት ትምህርታችን የክርስትና ምሁራን ናቸው ማለት ነው። ስለዚህ ሁሉ በደንብ አድርገን ማወቅ እና መረዳት አለብን ከመጀመሪያው ጀምረን። ስለዚህ እነዚህ የአይሁዳውያን ብቻ የሆኑት 24ቱ በዕብራይስጥ የተጻፉት ማለት ነው የታናህ መጽሐፍት ወይም ቃላቶች ደግሞ በሙሉ የራሱ የዓለም ፈጣሪ ቃላት ብቻ ናቸው እንላለን። እንግዲህ ሶስተኛ እነዚህንን የአይሁዳውያንን ብቻ የሆኑትን 24ቱን የታናህ መጽሐፍት የጻፉት የቶራ የኦሪት መጽሐፍት አዋቂዎች ራባኒም ወይም ፈሪሳውያን ሲሆኑ የጻፉትም በተለያዩ ዘመናትና ጊዜያቶች ነው ይለናል። አራተኛ እነዚህ የአይሁዳውያን ብቻ የሆኑት 24ቱ የታና መጽሐፍት ለመጨረሻ ጊዜ የታተሙት በ3448 ዓመተ ዓለም ሲሆን ይህም ማለት ከዛሬ 2330 ዓመታት በፊት መሆኑ ነው። የመጀመሪያው ቤተ መቅደስ እንደተሰራ ማለት ነው በ34 ዓመት ውስጥ። ከዚያ በኋላ በፈጣሪ የተጻፈ መጽሐፍ የለም። እንዲሁ የቶራ ሊቃውንቶች ይጻፉታሉ፣ ልክ እንደ ምሽና እንደ ግማራ የተለያዩ መጽሐፍት አይነቶች አሉ። ግን እነዚህ ሁሉ እንደ ቶራ መጽሐፍት እንደ ነቢያት መጽሐፍት ወይም እንደ ክቱብም ወይም እንደ ሙሴ መጽሐፍት አይደሉም፣ የተለዩ ናቸው። አምስተኛ ይህም ማለት እነዚህ 24ቱ የታናህ ወይም የብሉይ ኪዳን መጽሐፍት በሙሉ የቶራ በቃል ወይም ፈሪሳውያን ወይም የራባኒም ውጤቶች ናቸው ይለናል። ስድስተኛ በዚህ የቶራ በቃል ወይም ቶራ በአልፌ ማለት ነው የፈሪሳውያን ፍሩሽም ወይም ትንተና ደግሞ ክርስቲያኖች አያምኑ። ቶራ በቃል የሚባል አለ፣ እሱን ክርስቲያኖች አያምኑም፣ አይጠቀሙበትም። ይህ ብቻ አይደለም፣ ሁላችን እንደምናውቀው በተለየ ሁኔታ ይህ ኩሽ የሚለው ቃል ለኢትዮጵያውያን ሕዝቦች በሙሉ እጅግ በጣም መመኪያቸውና ጀብድ የሆነ ነገር ነው። ምክንያቱም የኢትዮጵያ ሃይማኖት መሪዎችና ምሁራን ኩሽ የሚል የዕብራይስጥ ቃል በእስራኤላውያን 24ቱ የታና መጽሐፍት ወይም ብሉይ ኪዳን ውስጥ ተጽፎ በማግኘታቸው ነው ይለናል። ስለዚህ የአዲስ ኪዳን ተከታይ አማኝ ወይም የክርስትና ሃይማኖት እምነት ተከታይ የሆኑ ሰዎች በብሉይ ኪዳን ውስጥ ያለውን ኩሽ የሚለውን ቃል በሙሉ ኢትዮጵያ ማለት ነው ብለው ሚስጥሩን በደንብ አድርገው ሳይረዱ
ተርጉመውታል ይለናል። ነገር ግን ይህ ኩሽ የሚለው ቃል ምን አይነት ትርጉምና መልእክት በውስጡ አዝሎ ይዞ እንደሚገኝ ግን በደም የተረዱ አይመስለኝም። በመጀመሪያ ይህ ኩሽ ወይም ኢትዮጵያ ማለት ነው ተብሎ በአዲስ ኪዳን የክርስትና አማኞች ሰዎች ከኦሪጂናሉ የአይሁድ ታናህ ወይም ብሉይ ኪዳን ተቃራኒ በሆነና በተሳሳተ መልኩ መተርጎሙን ሁሉም ሰዎች ማወቅና መረዳት አለባቸው ይለናል። በአይሁድ ቶራ ወይም ታናህ ማለት ነው፣ በዕብራይስጥ ማለት ነው፣ ኩሽ የሚለው ቃል በሁለት አይነት ፊደሎች ኩሽና ኩሽ በሚሉ የተለያዩ ፊደሎች የተጻፈ ነው። ኩሽ አራት ፊደሎች አሉ ሲሆን ኩሽ ደግሞ ሶስት ፊደሎች ናቸው። አራት ፊደሎች ያሉት ሰዎች የሚጠቀሙት ነው፣ ለሰው ስም የሚሰጥ ነው። ኩሽ የሚለው ደግሞ ሶስት ፊደል ያሉት ለቦታ ወይም ለሀገር የሚሰጥ ስም ነው ወይም የተሰጠ ስም ነው። ነገር ግን ይህ ኩሽ የሚለው ቃል ወይም ስም ለተለያዩ ነገሮች የተሰጠ መሆኑን ማወቅ አለብን። ለምሳሌ ከዚህ ላይ ኩሽ ለሀገር ወይም ለቦታ የተሰጠ ስም መሆኑን ያሳየናል። ሶስት ፊደል ያለው ማለት ነው። ዘፍጥረት ምዕራፍ 2 ቁጥር 13 ላይ ይህ ኩሽ የሚለው ስም ለሰውም ጭምር በቦታና በሀገር የተሰጠ ነው ይለናል። ዘፍጥረት ምዕራፍ 10 ቁጥር 6 ላይ ይህ ኩሽ የሚለው ቃል ለእንጨትም የተሰጠ ስም ነው ይለናል። ይህንንም ሁላችን ማወቅና መረዳት አለብን። ምሽና ፓራ ምዕራፍ 12 ቁጥር 17 ላይ ተጽፎ ይገኛል። ይህ ማለት ኩሽ የምትባል እንጨት አለች ማለት ነው፣ ወይም ዛፍ አለች ማለት ነው። ስለዚህ እኔም በበኩሌ ይህ ኩሽ የሚለውን ቃል ትርጉምና ዋና መልእክት ከኦሪጂናሉ 24ቱ የታና ቅዱሳት መጽሐፍት በሙሉ ብሉይ ኪዳን ውስጥ በቀጥታ ቃሉን ወስጀ በመተርጎምና በማዘጋጀት እንደሚከተለው እንሆ አቀርባለሁ። ከሁሉም በፊት እያንዳንዱ ሰው የሆነ ነገር ለማወቅና ለመገንዘብ ሲፈልግ ያ ታሪክ እውነትና ውሸት መሆኑን ከመጀመሪያው ጀምሮ መመርመርና ማወቅ ግዴታ አለበት ይለናል። የዓለም ሕዝብ ታሪኮችና የእስራኤል ሕዝብ ታሪክ እጅግ በጣም የተለየ ነው። ምክንያቱም የዓለም ሕዝቦች ታሪክ በሰዎች የተጻፈ ሲሆን የአይሁድ ሕዝብ ታሪክ የተጻፈ ደግሞ ዓለም ሁሉ በፈጠረው በአንድ አምላክ በራሱ በፈጣሪ በመሆኑ ነው። ከመጀመሪያ እንደገለጽኩት ማለት ነው። ሁሉም 24ቱ የታናህ ወይም የብሉይ መጽሐፍት በዕብራይስጥ ተጻፈ ማለት ነው የራሱ የአንድ ፈጣሪ ቃላት ብቻ ናቸው። እንደሚታወቀው በአይሁድ ህዝብ ዘንድ በሶስት የተከፈሉ ሶስት አይነት ቅዱሳት መጽሐፍት አሉ። አንደኛው መጽሐፍ ሴፈር ቶራ ወይም አምስቱ የሙሴ ኦሪት በመባል የሚታወቅ መጽሐፍ ነው። ሁለተኛው ቅዱሳት መጽሐፍት ደግሞ የነቢያት መጽሐፍት የሚባሉት ሲሆኑ ከነቢዩ ኢያሱ ጀምሮ እስከ መጨረሻው ነቢይ መላኪ ድረስ ያሉት 19ኙ ቅዱሳት መጽሐፍት ናቸው። ሶስተኛው መጽሐፍት ደግሞ ክቱቢም ወይም የተጻፉ በሚል ቃል ትርጉም በአንድ ላይ ሆነው የተጻፉት 12ቱ ቅዱሳት መጽሐፍት ናቸው። በአጠቃላይ እነዚህ የአይሁድ 24ቱ የታናህ ወይም የብሉይ መጽሐፍት ቅዱሳት መጽሐፍት የዓለም ፈጣሪ ቃል ብቻ ስለሆኑ ቅዱሳት መጽሐፍት ይባላሉ ይለናል። እነዚህ 24ቱ የታናህ ወይም የብሉይ ኪዳን በዕብራይስጥ የተጻፈ ማለት ነው በሙሉ የተጻፉት በዕብራይስጥ ቋንቋ ሲሆን ቃሉም የዓለም ፈጣሪ ቃል ስለሆነ ላሾን አኮደሽ ወይም ቅዱስ ቋንቋ ይባላል። ስለዚህ እነዚህን 24ቱን
የታናህ ቅዱሳት መጻሕፍት የሰው ልጆች ተስማምተው በፈጠሩት መግባቢያ ባህሪ ቋንቋ ቃል በቃል መተርጎም ፈጽሞ አይችልም። እንደሚታወቀው እነዚህ ቋንቋዎች ደግሞ የተፈጠሩት ከባቢሎን የባዕድ አምልኮ ግንብ ሥራ ኃጢአት በኋላ ነው። ምክንያቱም እነዚህ የፈጣሪ ቅዱስ ቋንቋዎች የተጻፉት በአራት አይነት ደረጃና ኮድ ስለሆነ ማንም ሰው የዚያንን ቃል ኮድ ትርጉም አውቆ በሌላ ቋንቋ ሊተረጉመው ፈጽሞ አይችልም ይለናል። እንደሚታወቀው እነዚህ ቋንቋዎች የመጡት ወይም ዛሬ ያለን ግዕዝም ሆነ አማርኛ የተለያዩ ቋንቋዎች ዓለም ያሉ ቋንቋዎች ከባቢሎን ግንብ በኋላ ነው። ከዚያ በፊት አንድ የዕብራይስጥ ቋንቋ ብቻ ነው የነበረ። ስለ ቋንቋ የተማርነው ትምህርት አለ፣ እሱን ማየት ይቻላል ወይም መስማት ይቻላል ማለት ነው። ሆኖም ግን ከእነዚህ ከ24ቱ የታና መጽሐፍት ውስጥ የተወሰኑት የሰው ልጆች ተስማምተው በፈጠሩትና ባዘጋጁት የመግባቢያ ቋንቋዎች በራሳቸው ሀሳብ ብቻ ተተርጉመው ይገኛሉ ይለናል። እንግዲህ ከዚህ ላይ የሚገልጽ ምንድን ነው? በመጀመሪያ እነዚህ ቋንቋዎች የሰው ልጆች ሰዎች ራሳቸው የፈጠሯቸው ቋንቋዎች መሆናቸው ይነግረናል። ከዚያም ቀጥሎ ደግሞ ይህ ፈጣሪ ቋንቋ የተተረጎመው በእነዚህ ሰዎች በፈጠሯቸው ቋንቋ ነው ማለት ነው። ስለዚህ ቶራና ትርጉሙ በግሪክ ቋንቋ በሚለው ርዕስ የሚቀጥሉ ትምህርታችን እንማራለን። የዛሬው ትምህርታችን ከዚህ ላይ ያበቃል። ያው በጣም ትንሽ ሰፋ ያለ ትምህርት ነው። ከመሰረቱ እንድንማር ብዬ ነው ይህን ከመጀመሪያው የጀመርኩት። ስላዳመጣችሁ አመሰግናለሁ። ባሩክ አዶናይ ለዓለም አሜን በአሜን።